Hallo, Addis Ababa. አቱ ገነት መሴ ሪዞርት ለጤንነት ያለ ጥቁሩ ሩሲያዊ ቢሊየነር ተመልሶ አሜሪካ ገብቷል። ቦይንግ 787 ድሪም ላይነር አውሮፕላን ሰኞ ሌሊት 5 ሰዓት ላይ 246 ተሳፋሪዎችን እንደያዘ መሬቱን ለቆ ተነሳ። አውሮፕላኑ ጢም ጢቅ ብሏል። ጠጠር መጥያ አንድ ባዶ ወንበር የለም። ባልተለመደ ሁኔታ ቁጥራቸው እጅግ የበዛ በርካታ ህጻናትም በአውሮፕላን ውስጥ ይገኛሉ። ወደዚህ ድሪም ላይነር አውሮፕላን በስህተት እንኳን እግሩ አንድ የረገጠ ሰው ከህጻናቱ ጋር ሌሊቱ ምን ሊመስል እንደሚችል መገመቱ አስቸጋሪ አይደለም። ልክ እንደ እግር ኳስ አጫዋወት ነው አሰላለፋቸው። ከክንፍ ወደ መሀል ሴንተር የሚያደርገው ተጫዋችም ይመስላሉ። በአውሮፕላን ውስጥ ያሉት ህጻናቶች መስኮት ዳር ያለው ሲያለቅስ መሀል ያለው ይቀበለዋል። ከኋላ ያለውማ አይጣል ነው። ለቅሶ ለቅሶ ነው። መሬትም የትም አየር ላይ አውሮፕላን ውስጥ ግን አድርስ ነው። ሲኦል ይሆናል። ዳይፐር ቀይርለት አቃጥሎት ይሆናል ይባላል። የተቀየረው ከበድ ያለ ፈሳሽ የመጠጠው ዳይፐር ለመጣል እስቲ አንድ ያሳልፉኝ ይባላል። ጠረኑ ደስ ይላል። የልጅ ነገር ይህ የኢትዮጵያ አየር መንገድ ነው። በልጅ የተሞላ የታይዋን አየር መንገድ ቢሆን ብዬ በመስኮቱ ዳር ቁጭ ብዬ ማሰብ ጀመርኩ። ለኢትዮጵያውያን ውለዱ ክበዱ፣ ለታይዋናውያን እርግማን ነው። አይጋቡም፣ አይወልዱም። ታይዋን ከቻይና ከሚሰነዘርባት ጥቃት ይልቅ እጅግ የሚያሳስባት የወሊድ ቁጥሯ በሚያስፈራ ሁኔታ እየቀነሰ መምጣቱ ነው። ታይቶ በማይታወቅ ሁኔታ ታይዋናውያን ከዓለም ቀዳሚ ሀገር ሆነዋል ልጅ ባለመውለድ። አሁን ታይዋን ከአምስቱ አንዱ እድሜያቸው ከ65 በላይ የሆኑ ነዋሪዎች የሚገኙባት ሀገር ሆናለች። ባለፈው የ2021 ከ227 ሀገራት ባለመውለድ ታይዋን ቀዳሚ ሆና ተገኝታለች። ሀገሪቱ ለጡረተኞች የምትከፍለው የገንዘብ መጠን ከፍ ማለት፣ ለጤና ተቋማት የምታወጣው ወጪ መጨመርና የአምራች ኃይል ቁጥር በከፍተኛ ሁኔታ መቀነስን እያስከተለባትና እየጎዳት ይገኛል። እንደ ፍቅር ሚኒስተርነቴ የታይዋን ችግር ለመፍታት በቅድሚያ ፍቅር በታይዋናውያን ዘንድ እንዲሰፍን ለማድረግ ነው ጥረቴ። ታይዋኖች ክቡር የሆነውን ጋብቻ ለምን ፈሩ? አንዳንዶች የሚሉት ወጣቱ ትውልድ አነስተኛ ደሞዝ እየተከፈለው የቤት ኪራይ ወጪው ከፍተኛ ሆኖበት የስራ ጫናው አናቱ ላይ ያጠረበት ጤናማ ቤተሰባዊ ግንኙነት የመፍጠር ተነሳሽነቱ ሞቷል ነው የሚሉት። ሌሎች ደግሞ የተማረና ከፍተኛ ገቢ ያላቸውም ወጣቶች ቢሆን ጋብቻ የሚለውንና ልጅ መውለድ የሚያስበውን ሀሳብ በፍጹም መስማት አይፈልጉም። በቅርቡ በተደረገ ጥናት 38.6% የታይ ሴቶች ትዳር መመስረት እንደማይፈልጉ አረጋግጠዋል። ወግ አጥባቂ በሆኑ የታይ ባሎች የቤት ውስጥ የስራ ኃላፊነት በሙሉ የሚተውት ለሚስቶችና እናቶች ብቻ መሆኑ ነገሮችን ከበድ ያለ ያደርጋቸዋል። ወጣት ሴቶች የራሳቸው ስራ አላቸው። በይበልጥ ነጻነት የሚሰማቸውና በደስታ የሚኖሩት በራሳቸው ሲመሩ ሆኖ ሳለ ዘሎ ጋብቻ ውስጥ ይገባሉ ማለት አስቸጋሪ አድርጎታል። ይህንን የተረዳው የታይዋን መንግስት በከፍተኛ ሁኔታ እያሽቆለቆለ ያለውን የወሊድ መጠን ለማነቃቃት ስደተኞች ከታይዋን ዜጎች ጋር ጋብቻ እንዲፈጽሙና ቤተሰብ እንዲመሰርቱ እያደረገ ይገኛል። ይህም በአብዛኛው ቻይናውያን፣ ኢንዶኔዥያውያን እና ማሌዥያውያን በታይዋን ያሉ ስደተኞችን ከሀገሬ ወንድ ጋር በማጋባት ለማዋለድ በከፍተኛ ሁኔታ እየተሰራ ሲሆን ከደቡብ ኤሽያ በርካታ ሴቶች ወደ ታይዋን ትዳር ፍለጋ እየገቡ ይገኛሉ። ታይዋን እያዳቀለች ምርጥ ዘር ፍለጋ ላይ ነች። ምን ያህል የታይዋን ማህፀን እንደጨነገፈ የሚያሳየው ከአንድ አመት እስከ 15 አመት እድሜ ካላቸው ወጣት ታይዋናውያን ቁጥር ይልቅ በሀገሪቱ የሚገኙ ውሾችና ድመቶች ቁጥር በከፍተኛ ሁኔታ መብለጡ ነው። ህጻናት ልጆቻቸውን ይዞ በጎዳና ላይ መሄድ ያበቃለት ይመስላል። ከልጆች ይልቅ ጸጉራቸውን የተቆረጡ፣ ጭራቸውን የተሰሩ፣ ጢማቸውን የተስተካከሉ የቤት ውሾች ላይናቸው መቀ
ውሾች መነጽር አርገው በዳሪ ውስጥ እንደ ልጅ ይዟቸው ከተማ ለከተማ መዞር አሁን በታይዋን የተለመደ ሆኗል። የተሳፈርኩበትን አውሮፕላን ይዤ ወደ ታይዋን መሄድ አማረኝ። እንኳን ቤታችን አውሮፕላናችን በሕፃናት መባረኩን ሕፃናት ፍቅር መሆናቸውን ለታይዎች ማሳየት አማረኝ። የታይዋን ወንድ ከቬትናም ከቻይናና ከኢንዶኔዥያ ምርጥ ምርጥ አማላይ ሴቶች እንዲቀርቡለት በመንግስት ደረጃ ተፈቅዶለታል። እርግጥ ነው ወላድ መሆናቸውን መንግስት አይመረምርም። የዚህ ድርሻ ወንዶቻቸው ጋር ነው። የተራበ አንበሳ ከግዳ ቲያትር ጋር የሚጫወትበት ኮሎሲየም ውስጥ ለታይዋን ወንዶች የቬትናም ሴቶች ተወርውረዋል። ኢንዶኔዥያ ሴቶች ቀርበዋል። ግን አንድ ነገር ይቀራቸዋል። አንድ ነገር ፍቅር። በድሪም ላይነር አውሮፕላን ውስጥ ድሪም ያላቸው ልጆች ይዤ ወደ ታይዋን ልበራ ስጋለው። ታይዋንን ከቬትናም አዳግለው ክልስ ልጆች ሲያፈሩ ለመታዘብ ጓጉቻለሁ። የጨነቀለት ታይዋንን ከቻይና በመሳሪያ ትዋጋለች። የቻይናን ሴቶች ለታይዋን በጎን ሁለቱ ትላለች። ግን ደግሞ ዘር በፍቅር ሲዘሩት ነው የሚያፈራውና የሚለመልመው። ለዚህ ደግሞ በተሳፈርኩበት አውሮፕላን ውስጥ ያሉት በፍቅር ተወልደው የሚዘምሩት ልጆች ምሳሌ ናቸው። እናም ልጆቹን ይዣቸው ልሄድ ነው። ፍቅር እንዲሰብኩ፣ እንዳያዳክሉ፣ በራስ ማሳብ ዘር መዝራትን እንዲያስተምሩ ወደ ታይዋን ይዣቸው ለመሄድ ስለቸኮልኩ ልሰናበታችሁ፣ ግን ደግሞ ልመርቃችሁ። እውነት ግን እንደ ታይዋን ወንድ የቬትናም ሴት ከበረራችሁ ያቆመላችሁ ማለት ምርቃት ነው? እርግማን ምርቃት ነው ላላችሁ የኢንዶኔዥያዋ ሴት እንጨመርላችሁ። በድሪም ላይነር ሙሉ ድሪም ያላቸው ህጻናትን ይስጣችሁ። ጭራዋን ብትቆረጥም ምላሱ ቢረዝምም ድመትም ድመት ውሻ ሙሻ ነው። እናንተ ግን በመታቀፊያችሁና በጋሪያችሁ የወለዳችሁትን ልጅ ያብዛላችሁ። ብርሃን በጨለማ ውስጥ ይጠበቃል፣ ዘርም በማህፀን ተደብቆ በጨለማ ውስጥ የቆየው ብርሃን ሲገለጥ የሚሰጠውን ደስታ ከማህፀን የወጣው ዘራችሁ ያብብ፣ ያፍራ፣ ያሽት፣ ይጎራላችሁ ብዬ መርጊያችኋለሁ። ሴላቪ ኦ ያ ያ ያ ከአሌክሳንደሪያ።